ለበርካታ ዓመታት ዴሞክራሲ መልካም አስተዳደርና ልማት የናፈቃቸው ኤርትራውያን ባምባገነኑ ኢሳያስ አፈወርቂ ስርዓትም ቅንጦት ሆነውባቸው አሁንም ድረስ የዘለቀ ሰቆቃ በኤርትራ ምድር ቀጥሏል። አምባገነኑ ኢሳያስ አፈወርቂ ያልተጻፈና የማይነገር የሀገሪቱ ፖሊሲ እየዘወረ ኤርትራውያን ሀገራቸው ጥለው እንዲሰደዱ በማድረግ በኮንትሮባንድ ሸቀጥ የምስራቅ አፍሪካ ንጉስ ለመሆን በርካታ ሴራዎችን ሲጎነጉን ቆይቷል። በኢትዮጵያ ላይ ከከፈተው ጦርነት በፊት በነበረው ጊዜ የኢትዮጵያ የወጪ ንግድ ምርቶችን በኮንትሮባንድ በመጋጥ ሲሸጥ የነበረበት ጊዜ ኢትዮጵያና ህዝቧ በአንድ ወቅት እንደፈለገ የሚዘውራት ንብረቱ እንደምትሆን የነደፈው እቅድ ማሳያ እንደነበር በርካቶች ይስማሙበታል። የኤርትራ የብቻችን ኢትዮጵያ የግላችን እቅድ ነዳፊው አምባገነኑ ኢሳያስ አፈወርቂ በዚህ የጥፋት መንገዱ የሚቆም አካል ዋነኛ ጠላቱ እንደሆነ አጠያያቂ አልነበረም። በትግራይ ህዝብ ትግል ጅማሬ ቆይቶም በርካቶች በተቀላቀሉበት የተመሰረተው ስርዓት ለአምባገነኑና እቅዱ ሳንካ ነበር። የአራቱ ብሔራዊ ድርጅቶች ግንባር ኢህአዴግ ኢትዮጵያና ህዝቧን ተጠቃሚ የሚያደርግ ፖሊሲ ነድፎ ወደ ተግባር ሲገባ የአምባገነኑ መፈንጫ ቀጠና መዝጋት አንዱ ትልቁ የቤት ስራው ነበርና በወርሃ ግንቦት 1990 ዓ.ም እውን አደረገው። አምባገነኑ የሚዘርፍበት መንገድ ሲዘጋበት የትግራይ ህዝብ አጥፍቶ ኢትዮጵያን በትኖ የዝርፊያ ፕሮጀክቱ ለማስቀጠል ጦርነት ከፈተ። ኢትዮጵያ ያኔ የነበራትን ጥንካሬና አንድነት በማንም የማይበገር ነበርና አምባገነኑ ኢሳያስ አፈወርቂ በመረጠው ቋንቋ አስተምራ ላለፉት 20 ዓመታት ባጠረው አጥር ብቻ እንዲኖር አደረገችው። ከ20 ዓመታት በኋላ ግን የአምባገነኑና ተባባሪዎቹ ፀሐይ ወጥታ የቋጠሩትን ቂም በቀል የሚወጡበት ምቹ ሁኔታ በኢትዮጵያ ተፈጠረ። እናም የደርግ አስተሳሰብ አራማጆችና አምባገነኑ ኢሳያስ አፈወርቂ ጥምረት ፈጥረው ትግራይና ህዝቧን እናጥፋ ብለው ተማማሉ። ይህ የምትመለከቱት ቪዲዮ ህልውናችን በትግራይ ህዝብ መጥፋት ይወሰናል ብለው ቃል ኪዳን ያሰሩት ፋሽስት ወራሪዎቹ ወደ ትግራይ መዲና መቀለ ከተማ ሲገቡ የሚያሳይ ምስል ነው። እናም ፋሽስት ወራሪዎቹ ዓለምን አደናግረው ኢትዮጵያውያን እንዳትሰሙ እንዳታምኑ ስላቅ የሚጫወቱበት ጊዜ ነበር። ተባብረው ትግራይን ለማጥፋት ጓዛቸውን ሸክፈው መቀለ የገቡ I can assure you in 100% terms, in 1001% terms, there are no Eritrean armies operating in Tigray. የኢትዮጵያ መከላከያ ሰራዊት የት ሄዶ ነው? የሌላን ሀገር ሰላም አስከባሪ ወይም ወታደር የራሱ ሬንጀር አስለብሶ የኢትዮጵያን የጸጥታ ሁኔታ ለማረጋጋት የትኛው በጣም አሳፋሪ ነው ወነት ለመናገር ማለት ነው። ኢትዮጵያ ሬንጀር አልብሶ ሻቢያ ወታደር ኢትዮጵያ ውስጥ ተልኮ እየፈጸመ ነው የሚለው ምንድነው? የኢትዮጵያ ሰራዊት ኃይል አንሶት ነው? አምባገነኑ ኢሳያስ አፈወርቂ ሰራዊት ጋር አብረው ወደ መቀለ የገቡት የ23ኛው ክፍለ ጦር ወታደሮች በጥቅምት ወር 2013 ዓ.ም ከአዲያቦ ግንባር ታንክና መድፍ ጭኖ የሀገሩን ሀብትና ንብረት ለወራሪ ኃይል ያስረከበው ወታደር ስብስብ ነው። እናም ከአምባገነኑ ኢሳያስ ሰራዊት ታጅቦ ትግራይን ለማጥፋት ተመልሶ ወደ መቀለ ገብቷል። ለጊዜው በቡረቃ ላይ የነበሩት የፋሽስት ወራሪ ወታደሮች የኋላ ኋላ ሁኔታዎች እንደመጡበት ሳይሆን ቀርቶ በማዕከል ሰግሊ ወርቅ ቀዲኖና ሌሎች አካባቢዎችም እንደፈከሩት ሳይሆን ዳግም እንዳይመለሱ ሆኑ። በሰኔ ወር 2013 ዓ.ም በየጭላ በተደረገው ውጊያ የዚህ ከሃዲውና ጨፍጫፊው ክፍለ ሰራዊት ኃይል ግብዓተ መሬቱ በትግራይ ሰራዊት ተፈጸመ። ወደ ኤርትራ የወሰደው መድፍና ታንክም በትግራይ ሰራዊት እጅ ገባ። አሁንም ቢሆን የትግራይ ሰራዊት መርህ በሆነው ሰላምና ውይይት የጥፋት እቅዱ የተበላሸበት አምባገነኑ ኢሳያስ አፈወርቂና የአማራ ትምክህተኛ ኃይል ስብስብ የጦርነት ነጋሪት ጉሰ ሰማው አስቀጥሎ የእናጥፋቸው እቅዱ እየከለሰ ይገኛል። አብ ኢትዮጵያ ዝመጽምዕ ባለታት ግን ናበይ ገጹ ኸይድ እዩ። የአምባገነኑ ተባባሪ ተስፋፊው ኃይል ይህ ፉከራው ማስተጋባቱን ቀጥሎበታል። እናም የትግራይ ህዝብ ለማጥፋት የቋመጡትን ፋሽስት ወራሪዎቹ አሁን ላይ መጨረሻቸው የሚወሰንበት ምዕራፍ ላይ ደርሷል። የአምባገነኑ ኢሳያስ ወራሪ ሰራዊት ከትግራይ የነጻነት ታጋዮች ጋር ተፋልሞ የተስፋፊው ትምክህተኛ ኃይል በህይወት እስከ መጨረሻው ከሞት ያተርፈው ይሆን ወይስ ፍልሚያው ሲጀመር ልክ በሰኔ ወር 2013 ዓ ም በአብይ አዲ ማይቅነጣል አድዋ አድርጎ የፈረጠጠበትን ታሪክ ይደግማል? ታሪክ የሚመልሰው ይሆናል።